ተመልካቾች በመጀመሪያ እንኳን ለ129ኛው የአድዋ ድል በዓል በሰላም አደረሳችሁ ማለት እፈልጋለሁ። ከዚህ በመቀጠል ላቀርብላችሁ የፈለኩት ስነ ግጥም ኢትዮጵያዊ ነኝ የሚል ነው። ይህን ቃል በ1928 ዓመተ ምህረት የአድዋ ድል ሁለተኛ ጣሊያን በመጣችበት ሰዓት ማለት ነው አቡነ ቄርሎስ ነበሩ ጳጳስ የነበሩት እና ጣሊያን ጦር ሲገባ አቡነ ቄርሎስ አሜን ብለው ሲቀበሉ አቡነ ጴጥሮስ እምቢ ብለው አሻፈሬ ብለው ወጣው ነበርና አቡነ ቄርሎስ እሺ ብለው ሲቀበሉ እርሶ ለምንድን ነው አሻፈሬ ብለው ከዚህ የወጡት ሲሉ አቡነ ቄርሎስ ግብፃዊ ናቸው፣ እኔ ደግሞ ኢትዮጵያዊ ነኝ፣ ስለ ሕዝቤና ስለ ሀገሬ ይመለከተኛል የሚል ቃል ተናግረዋል። ከዛ ላይ ነው ኢትዮጵያዊ ነኝ የሚለውን ቃል ያወጣው ማለት ነውና ኢትዮጵያ ማለት ክርስቶፈር ኮሎምበስ ፈልጎ ያገኛት የሰይጣን መናኸሪያው አሜሪካ አይደለችም። ኢትዮጵያ ማለት እጅግ አክብሮ ቢወለድባት ከከበራት እጅግ አዋርዳ እርቃኑን የሰቀለችው እስራኤል አይደለችም። ኢትዮጵያ ማለት መጠለያ ትሆነው ዘንድ ወደ ግብጽ ሲሰደድባት በበረሃና ባሸዋ ላይ ሰይፍና ሾተል እያስከተለች ያሳደደችው ግብጽ አይደለችም። ይልቁንም እኔ ወደ አንተ መጣ ዘንድ ይሆንልኛል እንጂ አንተ ወደ እኔ ትመጣ ዘንድ እንዴት ይሆናል? ነገር ግን ከቤቴ ጓዳ መግባት ካሻህ ካንተ የተደበቀ ነገር የለም ይኸው ቤቴ ብላ ሁሉንም ነገር ሰጣ የተቀበለች ሀገር ናት። ኢትዮጵያ ማለት የእግዚአብሔርን ግምጃ ለመካፈል የተሽቀዳደመች ሀገር ሳትሆን እግዚአብሔር ከመወለዱ እልፍ ዓመት አስቀድማ እግዚአብሔር በሚወለድ ሰዓት ይህ ኮከብ ይወጣል ብላ በድንጋይ ላይ ቀርጻ ይህ ኮከብ በወጣ ሰዓት እግዚአብሔር እስከተወለደበት ድረስ ይመራችኋል፣ ይህን ኮከብ ተከትላችሁ እጅ መንሻ አድርጉለት ብላ እጅ መንሻ የገበረች ቅድስት ሀገር ናት። ኢትዮጵያ ማለት ታሪክ ይዛ የተነሳች ታላቅ ሀገር ናት። ለዚህም ነው ኢትዮጵያዊ ነኝ የሚል ግጥም ላቀርብ የመረጥኩት። ከጣና ስፋት የተንጣለልኩኝ ከብርካን ፍነት እኩል የሮጥኩኝ ሽንፈት የማልወድን የማይርቀኝ ኢትዮጵያዊ ነኝ። አይችልም ሲሉኝ የመቻል ምዕራፍ የጥበብ ቀደምት የብርካን ደጃፍ ኋላ ቀር ሲሉኝ የፊት የምገኝ ኢትዮጵያዊ ነኝ። መሀይም ሲሉኝ አለት የቀረጽኩ ሐውልት ያቆምኩኝ ክንዴ ቀይ ግዛት ያላስጨበጥኩኝ ኢትዮጵያዊ ነኝ የተመረጥኩኝ። ድንጋይ ፈልፍዬ መቅደስ የቀረጽኩ ዓለምን ዳግም ጸንሼ የወለድኩ ኢትዮጵያዊ ነኝ ከነፈር ውሃ ጥፋት የተረፍኩ። በጨለማ ዓለም የነጻነት ድል ችቦ የለኮስኩኝ ዲሞክራሲን የዘረጋሁኝ የስልጣን ገደብ ህግ ያወጣሁኝ ኢትዮጵያዊ ነኝ የተመረጥኩኝ። ቋንቋ ያላሰረ ጉጥ ያልጠለፈኝ ኢትዮጵያዊ ነኝ። ጥበብ የቀዳው ከዮቶር ጓዳ ፊደል የቀጠሩ ኳኳ ቦጊዳ ከፈጣሪ ጋር የተነጋገሩ ሞትን ገስጫ ስሬ ያቆምኩ ኢትዮጵያዊ ነኝ። ከኢትዮጵያዊነት ልኬት ያልዘነፉ ስራት ብዝበዛ በነገሰበት አልወለድም ብዬ የታገልኩ እስከ መቃብር ፍቅር የጻነስኩ ለሰባ ሰገል ኮከብ የቀረጽኩ ባዶ እግሬን እጅ አገር ያቀናሁ ኢትዮጵያዊ ነኝ። የአምላክ ልደት ትንቢት ያበሰሩ በብሔር ጠልፈ በቆጥ ሊያጠቡኝ በልህ በቁጭት ካለም ያሰፉኝ በሰረገላ እልፍ የተጓዝኩኝ ኢትዮጵያዊ ነኝ የተመረጥኩኝ። እና የበኩር ልጅሽ ለክብርሽ ለነጻነትሽ ሲሰዋ ስሚ ጉድሽን አድዋ ሞታሉ ምኒልክ ባልቻ አባ ነፍሶ እርቃንሽን የክብር ልብስ አልብሶ ጣይቱም ይሄው አረፈች ጨለማን ሞታም ገደለች። እልፍ ልጆችሽ አለፉ በቀለምስ አይደለም በደማችሁ ታሪክሽን ጻፉ። ይሄው እኔም የግሌን ላቆም የኔን ዘመን አድዋ ተመልከች እርሳስ ፊት ቆሜ ታሪክሽን በደሜ ቀለም ሰንጄ ለነጻነትሽ ልሰዋ። ጥቁር ቀን በጥቁር ህዝቦች ላይ ለዋንጥላ ከካራማራ እስከ መተማ ከአድዋ እስከ መቅደላ ከጉልበት እስከ ማይጨው ልጅሽን አርዳል ትበላ ጭካኔ ተጠናውቷት ይሄው ቴዲን በጠማው ጉሮሮ እርሳስ ጋተችው ዮሐንስ አንገቱ ጠቅጠላ የበላይም ሽልማቱ ገመድ ሆነ እውነትም ከቡሉ ጋር ተረሸነ። እልፍ ልጆች ለነጻነትሽ ችቦ ለኩሰው አለፉ። ዛሬ ግን ጉድሽን እይ ሀገሬ ታሪክሽን በደም የጻፉ ልጆችሽ ቢያልፉ ይሁዳዎችን አየሁ ታሪክሽን በቀለም ብሩሽ ሲያጠፉ። እናልሽ ስሚኝ እናቴ ላልክድሽ ቃሌን ከሰንደቅሽ አስሬ ልቤ ቢደክም ደመር ጨታክቶት ቢወድቅም ላንቺ ሲላይ ሆኖ የለም ሰንደቅሽን ለቆት አያውቅም። አሸዋ በልጦ ጠላትሽ መቆሚያ ቢያጡ ልጆችሽ ራብ ርዛት ጣላቸው አለቁ ብለሽ አታልቅሽ። እንኳን ፈጣሪሽ ልጆችሽ ፈጣሪሽ እርሱ ተሰዷል ይሞታል ብለው ቢሰቅሉት ሞትን በህይወት ቀይሯል። እናልሽ ኃይላችን ዝሎ ብንወድቅ ቢያጠቃን ራብ ዋጥም ልጆችሽ ደከመን ብለን ሰንደቅሽን ለቀን አናውቅም። ላንቺ ሲላይ ሆኖ የለም ልባችን ሰንደቅሽን ለቆት አያውቅም። ዜግነት ክብሩን አይሸጥም ጴጥሮስ ግንባሩን እንጂ እጁን ለጠላት አይሰጥም። ቴዎድሮስ ከሽጉጥ ባሩድ የጠላትን ወይን አይመርጥም። ልጁን ቢያፈኗት ተስፋ መቁረጥን አያውቅም። በላይ ከሀገሯ እንዴት ሲል ልጁን አይመርጥም።
ልባችን ደመርጮ ታጥቶት ቢወድቅም ላንቺ ሲል የሆነ የለም ሰንደቅሽን ለቆታ ያውቅም ይላል። አመሰግናለሁ።